ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩትዩብ ቻናላችን አዳዲስ ስፖርት የመረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ሰንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል ከእነዚህ መካከልም ትላንትና በአፍሪካ ዋንጫ የመደብ የመጨረሻ ጨዋታዎች ትላንትና ተጠናቀዋል የቀጣዩ ዙሬት ያለፉ ቡድኖች እንግዲህ በይፋ ሁሉም ተረጋግጠዋል ወደ ቀጣዩ ዙሪያ ያለፉትና ማን ናቸው ትላንትና የነበሩ ጨዋታስ እንዴት ነበር የሚለውን ጉዳይ በስፋት የምንዳስስላችሁ ነው የሚሆነው የአፍሪካ ዋንጫ ዛሬ አይደረግም ዛሬ ረፍት ያገኛል ሌሎች ጨዋታዎች ግን ይደረጋሉ ማን ከማን ጋር የሚገናኛሉ የሚለውን ጉዳይ በስፋት እንዳስሳለን የዝውር ጊዜ እንደመሆኑ መጠን ደግሞ የተለያዩ የዝውር መረጃዎች እየተሰሙ ይገኛሉ ወደ እናንተ እናደርሰዋለን አርሰናል ማንቸስተር ዩናይትድ ቸልሲ ሊቨርፑል ሪያል ማድሪድ ባርሴሎና ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንትቆዩ በአክብሮት ነው ምጋብዘው ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ቪዲዮችንን ላይክ እያደረጋችሁ እንድታበረታቱን በአክብሮት ጠየቀን በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን የምንጀምረው የኢትዮጵያ ፕሪምየር ሊግ 12ተኛ ሳምንት መርሃ ግብሮች ዛሬ በሚደረጉ ጨዋታዎች ቀጥለ ይጀምራሉ ዛሬ የኢትዮጵያ ፕሪምየር ሊግ 12ተኛ ሳምንት ሲጀመሩ ጥሩ የሚባሉ ጨዋታዎች ዛሬ ይደረጋሉ ከነዚህ መካከል ኢትዮጵያ መድህን ከሻሸመና ከተማ ጋር ቀን 9 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል አምና በሊጉ ድንቅ ፉክክርን አሳይቶ ሶስተኛ ደረጃን ይዘው ማጠናቀቅ የቻለው ኢትዮጵያ መድን ዘንድሮ ግን እንደተጠበቀው መሆን አልቻለም የገብረ መድን ሀይሌው ቡድን እንግዲህ ዘንድሮ በውጤት ማጣት ውስጥ ነው የሚገኘው የአምና ፉክክሩን መድገማ አልቻለም ዛሬ ከአዲስ አዳጊው ሻሸመኔ ከተማ ጋር የሚያደርጉት ጨዋታ ግን በጉጉት የሚጠበቅ ጨዋታ ነው ሻሸመኔ ከተማ ያለፈውን ሳምንት ማሸነፋቸውን ተከትሎ ለዚህ ጨዋታ ደግሞ ጥሩ መነሳሻ ይሆናቸዋል ተብሎ ይጠበቃል ዛሬ 9 ሰዓት ላይ የሁለቱ ቡድኖ ጨዋታ የሚደረግ ነው የሚሆነው ሌላኛው ዛሬ የሚደረገው መርሃ ግብር ደግሞ መቻልና ፋሲል ከነማን የሚያገናኘው ጨዋታ ነው መቻልና ፋሲል ከነማ እንግዲህ በሊጉ ዘንድሮ ጥሩ የሚባል እንቅስቃሴን ማሳየት የቻሉ ናቸው በተለይም መቻል ከኢትዮጵያ ንግድ ባንክ እኩል 26 ነጥቦችን ይዞ ሊጉን እየመራ የሚገኝ ቡድን ነው ሁለተኛ ደረጃ ላይ ተቀምጧል በግብ ክፍያ ተበልጠው መቻል እንግዲህ ዛሬ ከ ፋሲል ከነማ ጋር ነው ጨዋታውን የሚያደርገው ፋሲል ከነማ እንግዲህ ዘንድሮ ጥሩ እንቅስቃሴን እንደሌላው ጊዜ ማሳየት ባይችሉም ነገር ግን ቡድኑ ጥሩ እንደሆነ ይታመናል ፋሲል ከነማ 18 ነጥቦችን ይዞ አምስተኛ ደረጃ ላይ ነው መቀመጥ የቻለው ባለፈው ሳምንት በቅዱስ ጊዮርጊስ አንድ ለ በሆነ ውጤት መሸነፉን እናስታውሳለን ዛሬ ይህንን ጨዋታ እንግዲህ ይህንን ውጤት ቀልብሶም የዛሬውን ጨዋታ ያሸንፋለሁ የሚለው ጉዳይ ምሽት 12 ሰዓት ላይ የሚደረገው ጨዋታ ምላሽ ይሰጠናል መቻሎች 26 ነጥቦችን ይዘው ሁለተኛ ናቸው በአንጻሩ ፋሴል ከነማም በ18 ነጥቦች በመሃላቸው የ ነጥብ ልዩነት አለ አምስተኛ ደረጃ ላይ ነው ፋሴል ከነማ የሚገኘው ሁለቱ ጨዋታቸውን ምሽት ላይ የሚያደርጉም ይሆናል የአፍሪካ ዋንጫ የመደብ መጨረሻ ጨዋታዎች ትናንትና መሸት ተደርገው ተጠናቀዋል አላፊ ቡድኖች የተለዩበት ወዳቂዎቹም ትናንትና ወደ ሀገራቸው የተሸኙበት መሆኑን በይፋ ያስመለከተን የአፍሪካ ዋንጫ የመደብ የመጨረሻ ጨዋታዎች ናቸው ትላንትና በሁለት መደብ ቀጥሎ የተደረጉት ኮት ዲቮር ወደ ቀጣዩ ዙር ማረፏን ያረጋገጠችበት ውጤት ነው ትላንትን የተመዘገበላት ከዛ በፊት ግን እንግዲህ ጨዋታው ቱኒዚያ ከአፍሪካ ዋንጫ የተሰናበተች ሆኗል አፍሪካ ዋንጫ የመደብ አምስት የመደብ የመጨረሻ ጨዋታ ሲደረግ ደቡብ አፍሪካ ከቱኒዚያ እንዲሁም ናሚቢያ ደግሞ ከማሊ ጋር ያደረጉት ጨዋታ በተመሳሳይ ዜሮ ለ በሆናቸው ውጤት ነው ሁለቱም ጨዋታዎች የጠናቀቁት ውጤቱን ተከትሎ የማሊ ና ደቡብ አፍሪካ ብሔራዊ ቡድኖች አንደኛና ሁለተኛ ደረጃ በመያዝ ጥሎ ማለፉን በቀጥታ መቀላቀላቸውን አረጋግጠዋል የናሚቢያ ብሔራዊ ቡድን በበኩሉ ምርጥ ሶስተኛ በመሆን ቀጣዩን ዙር መቀላቀል ችሏል የቱኒዚያ ብሔራዊ ቡድን በሁለት ነጥቦች የምድቡን የመጨረሻ ደረጃ ይዞ በማጠናቀቅ ከአፍሪካ ዋንጫ ውጭ ይሆናል ከቱኒዚያ ጋር የነበረኝ ጉዞ አብቅቷል ብሏል አሰልጣኙ በምድብ አምስት የመጨረሻ ደረጃን በመያዝ አጠናቃ ከአፍሪካ ዋንጫ የተሰናበተችው ቱኒዚያ ዋና አሰልጣኝ የሆኑት ጃላላል ካድሪ ከኃላፊነት እንደሚለቁ ነው ይፋ ያደረጉት ከጨዋታው በኋላ አስቴታቸውን የሰጡት አሰልጣኝ ጀማላል ካድሪ ከቱኒዚያ ብሔራዊ ቡድን ጋር የነበረኝ ቆይታ አሁን ላይ አብቅቷል ሲሉ በይፋ መናገራቸው ላይ ተነገረው ሌላኛው በመጨረሻው ምድብ የተደረገው ጨዋታ ነው እዚህ ምድብ ላይ በርካታ ተጠባቂ ጉዳዮች ነበሩ በተለይም ኮት ዲቮር በዚህ ምድብ ላይ የማለ ፍጣፈንቷ ሞሮኮ ላይ እየተንጠለጠለ ሆኖ ነበር ትላንትና እንግዲህ ሞሮኮም ይህንን ነገር አሳክታላት ኮት ዲቮርም ተያይዘው ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል ሞሮኮ ና ኮንጎ ጥሎ ማለፉንም ተቀላቅለዋል አፍሪካ ዋንጫ የመደብ ስደስት የመደብ የመጨረሻ ጨዋታዎች ሲደረጉ ሞሮኮ ዛምቢያን አንድ ለዜሮ በሆኑ ውጤት ስታሸነፍ ኮንጎና ና ታንዜኒያ ደግሞ ጨዋታቸውን ዜሮ ለዜሮ በሆናቸው ውጤት አጠናቀዋል የሞሮኮ ብሔራዊ ቡድንን አሸናፊ ያደረገች ብቸኛ ግብም ሐኪም ዚያሽ ነው ማስቆጠር ይቻሉ ውጤቱን ተከትሎ የሞሮኮ ብሔራዊ ቡድንና የኮንጎ ብሔራዊ ቡድን በአንደኛና ሁለተኛ ደረጃ ነው ጥሎ ማለፉን በቀጥታ መቀላቀላቸውን አረጋግጠዋል የዛምቢያ ና ታንዜኒያ ብሔራዊ ቡድኖች በበኩላቸው ሶስተኛና ና አራተኛ ደረጃን ይዘው ማጠናቀቃቸውን ተከትሎ ወደ ቀጣዩ ዙር ማለፍ ሳይችሉ ቀርተዋል ኮት ዲቮር ትላንት ወደ ቀጣዩ ዙር አልፋለች የ2023 የአፍሪካ ትልቅ ውድግስ የአፍሪካ ዋንጫ አዘጋጅ ሀገር የሆነችው ኮት ዲቮር ምድቧን ሶስተኛ ደረጃን ይዛ ብታጠናቀቅም ምርጥ ሶስተኛ ሆኖ ጥሎ ማለፉን መቀላቀሏን ትናንት እናረጋግጣለች የሞሮኮ ብሔራዊ ቡድን የዛምቢያቸውን ማሸነፉን የኮት ዲቫር ብሔራዊ ቡድን ጥሎ ማለፉን እንዲቀላቀል አስችሎታል ኮትዲር በጥሎ ማለፉ ከወቅቱ የአፍሪካ ዋንጫ አሸናፊ ሀገር ሴኔጋል ጋር ሰኞ ምሽት አምስት ሰዓት ላይ ጨዋታቸውን የምታደርግ የሚሆነው ከአፍሪካ ዋንጫ መረጃዎቻችን ወጣ እንበል ና ትላንትና ሌላኛው በጉጉ ሲጠበቅ የነበረ ጨዋታ ተደርጓል ሊቨርፑል ለፍጻሜ ማለፉንም አረጋግጧል በእንግሊዝ ካራባው ካፕ የግማይ ፍጻሜ ጨዋታ ሊቨርፑል ከፉለሃም ጋር ያደረገውን ጨዋታ አንድ ለአንድ በሆናቸው ውጤት አጠናቋል የሊቨርፑልን ብቸኛ ጎል ማስቆጠር የቻለው ለዊስ ድያዝ ነው ከመረብ ጋር ማሳረፍ ሲችል ለፉልሃምም የአቻነቷን ግብ ኢሳዲዮፕ ማስቆጠር ችሏል ሊቨርፑል ፉልሃምን በድምር ውጤት 3 ለ2 በማሸነፍ ነው ለእንግሊዝ ካራባው ካፕ ፈጻሜ ጨዋታ መድረሳቸውን ያረጋገጡት የትላንትናው ጨዋታ በክራቨን ኮቴጅ በፉላም ሜድ የተደረገ ነው በመጀመሪያው በአንፊልድ ሮድ በተደረገ ጨዋታ ሊቨርፑል ሁለት ለአንድ ማሸነፉን እናስታውሳለን በፍጻሜው ጨዋታ ከአንድ ወር በኋላ ሊቨርፑል ከቸልሲ ጋር ጨዋታቸውን የሚያደርጉ ነው የሚሆነው ጨዋታዎች ዛሬም ቀጥላ ይደረጋሉ ከነዚህ መካከል በኤዥያ ሀገራት ዋንጫ ዛሬ እንግዲህ አራት መርሀ ግብሮች ይደረጋሉ በምድብ አምስት ና በምድብ ስድስት ምድብ አምስት ላይ ኮሪያ ሪፐብሊክ ከማሌዥያ ጋር ጨዋታዋን ስምንት ሰዓት ከ30 ላይ የምታደርግ ይሆናል በተመሳሳይ በዚህ ምድብ ጆርዳን ና ባህሬንም በተመሳሳይ ስምንት ሰዓት ከ30 ነው ጨዋታቸውን የሚያደርጉት በምድብ ስድስት ደግሞ ኪርጊስታን ከኦማን ሳውዲ አረቢያ ከታይላንድ ጋር በተመሳሳይ ምሽት 12 ሰዓት ላይ ይጫወታሉ። በእንግሊዝ ፌካፕ Cup እና ስዋንሲ ዛሬ የሚያደርጉት ብቸኛው መርሃ ግብር ነው። በስፓኒሽ ካፓ ዴል በዋንዳ ሜትሮፖሊታኑ አሬና ምሽት 5 ሰዓት ላይ አትሌቲኮ ማድሪድ እና ሰቪያ ጨዋታቸውን የሚያደርግ ይሆናል። ቫር ተጣልፈዋል ብለዋል ዮሃን ላፖርት የካታላኖ ክለብ ባርሴሎና ፕሬዚደንት የሆኑት ዮሃን ላፖርት የሪያል ማድሪድ አልሜሪያን ባሸነፈበት ጨዋታ የቫር ውሳኔ ለሪያል ማድሪድ የወገነ እንደነበር ተናግረዋል ቫር ተጠልፏል ያሉት ፕሬዚደንት ዮሐን የቫር ውሳኔዎች ሁሉም ዳኛው ከወሰነው ውሳኔ በተቃራኒ ነበሩ ግልጽ ነው ሁሉም ውሳኔዎች ለሪያል ማድሪድ የጠቀሙ ነበሩ ሲሉ ነው የተደመጡት ከፕሬዚደንቱ ከሰጡት አስቴት በኋላ የላሊጋ ዳኞች በፕሬዚደንት ዮሐን ላይ ቅሬታቸውን ለማቅረብ መሰባሰባቸው ሲገለጽ የህግ አማካሪዎችንም ማማከራቸው ነው የተነገረው ኒልዉድ የቀድሞ የማንቸስተር ዩናይትድ ከ21 አመት በታች ዋና አሰልጣኝ ነው ስለ ኮቢ ማያኖ ይናገራል ኮቢ በአካዳሚው በጣም ጥሩ አስተዳደግ ነበረው ኮቢ ማያኖ በዩናይትድ በአካዳሚ በኩል በጥሩ ሁኔታ ተይዞ ወደ ዋና ቡድን አምርቷል ከአካዳሚው ጀምሮ ኮቢ ማያኖ ብዙ ልምድ ነበረው እኔ በነበርኩበት ጊዜ እሱ ገና በጣም ታዳጊ ነበር እናም በአውሮፓ ወጣቶች ሊግም ጨዋታዎችን ከ21 ዓመት በታች ጨዋታዎችን ልናስታዋውቀው ፈልገን ተሳካለን ከ18 ዓመት በታች ወይም ከ16 ዓመት በታች ያሉ ታዳጊዎች ከእርሱ በአራትና በአምስት ዓመት የሚበልጡ ተጫዋቾች ጋር ሲጫወት ትንሽ ያጡት ሚኒስትን በራስ የመተማመን ስሜታቸውን አሁን ኮቢ ማያኖም ጥሩ ልምድ ያሳያቸዋል ብዬ አስባለሁ የአካዳሚው ተስፈኞች ከኮቢ ብዙ ነገር ይማራሉ በአማካይ ክፍሉ ላይ እውነተኛ ታክቲሽያን የሆነ ይመስለኛል ኳሱን ይዛለ ኳሶችን በእግሩ ላይ በጣም ጥሩ ናቸው ይህም እንግዲህ ለአመታት በቴክኒካል እድገት ነው ብያስባለሁ ኮቢ ማያኖ ጥሩ ባለተሰጦና የበሰለ ጭንቅላት ያለው ተጫዋች ነው ራሱን ወደ ዋናው ቡድን ያሳደገበት መንገድ አስደሳች ነው ወደ ዋናው ቡድን አድጎ ተመራጭ ሆኗል። ይህም እንግዲህ ትልቅ የሚያስደስት ነገር ነው ኤሪክ የወደደው ይመስላል ኮቢ ማያኖ በዙሪያው ልምድ ያላቸው ተጫዋቾችን አግኝቷል ይህም እድገቱን እንዲያስቀጥል ይረደዋል በእርግጠኝነት ከቀጣይ አመት ጀምሮ ኮቢ ማያኖ የዩናይትድ የአማካይ ክፍል ዋና ሰው ይሆናል ሲል ተደምጧል አንቶኒ ማርሲያል ለረጅም ጊዜ ከሜዳ ይርቃል ፈረንሳዊው የማንቸስተር ዩናይትድ የፊት መስመር ተጫዋች አንቶኒ ማርሲያል ባጋጠመው ጉዳት ምክንያት የቀዶ ጥገና ማድረጉን ክለቡ ይፋ አድርጓል በዚህም ምክንያት አንቶኒ ማርሲያል ከጉዳቱ በማገገም ወደ ሜዳ ለመመለስ የ10 ሳምንታት የማገገማ ጊዜ እንደሚያስፈልገው ማንቸስተር ዩናይትድ ይፋ አድርጓል አንቶኒ ማርሲያል በማንቸስተር ዩናይትድ ቤት ያለውል በውድድር ዘመኑ መጨረሻ እንደሚያበቅ ይታወቃል ደክላን ራይስ ይናገራል ዙሬን ያሉትን ተጫዋቾች ስመለከት ሁልጊዜም እንዲ ብዬ አስባለሁ እነዚህ ሰዎች ብዙ ነገሮችን እንዳሸንፍ የሚረዱኝና አብሬያቸው ረጅም የስራ ጊዜ እንዲኖረኝ የምፈልጋቸው ሰዎች ናቸው ሲል ተናግሯል የቱርኮ ክለብ ትራብዞንስፖር ጆርጂኒዮን ለማስፈረም ግንኙነት አድርጎ ነበር ነገር ግን ዦርዥኒዮ ዝውውሩ ውድቅ አድርጎታል ብሏል አርሰናል ቪክተር ኦሴሜንን ለማስፈረም የሚደረገውን ፉክክር ተቀላቅሏል ናይጄሪያዊው ኢንተርናሽናል በክረምቱ ሴሪ ኤውን ለቀው መውጣቱ አይቀርም መድፈኞቹ አውሮፓ ላይ አሉ ከተባሉ ተጫዋቾች መካከል አንድ የሆነውን ቪክተር አስሜን ለማስፈረም ከቸልሲ ጋር የሚፋጠጡ ነውም ይሆነው እንዲህ ያለ ትልቅ ክለብ እንዴት እንደሚሰራ ማየቴ ደስተኛ ነኝ እናም ከአሰልጣኙ አርቴታ ሌላ እድል በማግኘቴ አሁንም ድንቅ እንቅስቃሴን ማሳይ ተፈልጋለው በእርግጠኝነት ብዙ መጫው ተፈልጋለው ነገር ግን ልምድ እንዳለኝ አይሰማኝም ሲል የተናገረው ደግሞ አርሰናሉ ተጫዋች ጃኮብ ኩዌር ነው ማውሪስ የፖቼቲኖ በእንግሊዝ ምድር የመጀመሪያ ዋንጫቸውን ለማንሳት መጓጓታቸውን ይናገራሉ ሰሚያዎቹ ከትናንትና በስቲያ ምሽት በካራባው ካፕ ግማይ ፍጻሜ የመልስ ጨዋታ በስታንፈርድ ብሪጅ ሚድልስ ቦሮን አስተናግደው ነበር 6 ለ በሆነ ሰፊ ውጤት ማሸነፋቸውን እናስታውሳለን በዚህ እንግዲህ በድምር ውጤት 6 ለ2 አሸንፈው ነው ለፍጻሜ ተፋላሚ መሆናቸውን ያረጋገጡት በመጀመሪያው እንግዲህ በሚድልስ ቦሮ ስቴዲየም በማይክል ካሪኩ ሜድልስ 1 ለ ተሸንፈው ነበር የስታንፈርድ ብሪጅ ጨዋታ እንግዲህ ይከብዳቸዋል ተብሎ ተገምቶ ነበር ነገር ግን በሰፊ የገልኙነት ስድስት ለ በሆነ ውጤት ማሸነፍ ችለባል በፈረንጆች የካቲት 25 በዌምብሌይ ስቴዲየም ነው የፍጻሜው ጨዋታ የሚደረገው ቸልሲ በ በመድረኩ በካራባው ካፕ ኤፍኤካፕ ፍጻሜ ከሊቨርፑል ጋር በመለያመት ረርቶ ተረርቶ ዋንጫውን ማጣቱን እናስታውሳለን ፖቸንቲሎ በእንግሊዝ ምድር ቆይታቸው ምንም አይነት ዋንጫ ማንሳት አለመቻላቸው ይታወቃል ዘንድሮስ የኤፍኤካፑን ዋንጫ አይነሱ ይሆን አብረን የምንመለከተው ጉዳይ ነው ኬራን ትሪፒያ ስሙ ከባየር ሚኒክ ጋር እየተያዘ እንደሆነ ይታወቃል የጀርመኑ ክለብ ባየር ሚኒክ እንግሊዛዊውን የመስመር ተጫዋች ኬራንትሪፒያን ትሪፒያን ከኒውካስል ዩናይትድ ማስፈረምን እያደረጉት የሚገኙት ንግግር አሁን ላይ መቋረጡ ነው የተነገረው የቦንደስሊጋው ክለብ ባየር ሚኒክ ትላንትና እንግሊዝ ለተጫዋቹ ዝውውር ለኒውካስል ዩናይትድ 15 ሚሊዮን ዩሮ የዝውር ሂሳብ አቅርበው ውድቅ ተደርጎባቸዋል ኒውካስል ዩናይትድ ኬራን በቀረበላቸው ሂሳብ ውስጥም መሸጥ እንደማይፈልጉ ማሳወቃቸውን ተከትሎ ነው እንግዲህ ባየር ሚኒክ ራሱን እንዳገለለ መረጃዎች እየወጡ የሚገኙት ሳውዲ ታሪካችንን መግዛታት ችልም ያሉት ደግሞ አሌክዛንደር ሴፌሪን ናቸው የአውሮፓ እግር ኳስ ማህበር ፕሬዝደንት ናቸው አሌክዛንደር ሴፌሪን የሳውዲ አረቢያ ሊግ እድገት እንደማያስፈራቸው ነው በሰጡት አስቴት ላይ ተናገሩት የሳውዲ አረቢያ ሊግ እድገት ምንም ያስፈራኝ ያሉት ፕሬዝደንቱ በአውሮፓ እግር ኳስ ጠንካራ መሰረት ያለው ታሪካችንና ባህላችን ነው ይህንን መግዛት ግን በጭራሽ አይችሉም ሲሉ ነው የተደመጡት አሌክሳንደር ሴፌሪን ተጫዋቾች ሳውዲ አረቢያ የቀረበላቸው ውል ትልቅ በመሆኑ ነው በዚህ በእነሱ መተቸት አልፈልገም ሲሉ አሌክዛንደር ሴፌሪን ተናግረዋል የላሊጋ የወሩ ምር ተጫዋቾች ማን ይሆናሉ 21ኛ ሳምንቱ ላይ የሚገኘው የ2023 የ2023 የውድድር ዘመን የስፓኒሽ ላሊጋ የወር ሀጠር የወሩ ምር ተጫዋች አምስት ጭዎች ይፋ ተደርገዋል በዚህ መሰረት ዳኒ ካርቫሃል ፌራን ቶሬስ ኢስኮው አላርኮን ኬሪያን ሮድሪጌስ እንዲሁም ዶቭቤክ በእጩነት የቀረቡ ተጫዋቾች ናቸው የሚወራው ሁሉ ሀሰት ነው ብለዋል ካሪም ቤንዜማ ፈረንሳዊው የፊት መስመር ተጫዋች የሆነው ካሪም ቤንዜማ የሳዑድ አረቢያውን ክለብ አልኢቲሃድ ለመልቀቅ ጥያቄ አቅርበዋል ተብሎ መዘገቡ ሀሰተኛ መሆኑን ነው የሚናገረው ካረም ቤንዜማ በንግግሩ ሚዲያዎች የሚያወሩት ሁሉ ሀሰት ነው ሲል ዘገባውን ያስተባበለ ሲሆን እኔ አልኢቲሃድን ለመልቀቅ ጥያቄ አላቀረብኩም ሲል የተደመጠው ካሬም ቤንዜማ ከሰሞኑ ክለቡ አልኢቲሃድ በሰራቸው ልምምዶች ላይ እንዳልተሳተፈና ወደ ሌላ ክለብም ሊያመራ እንደሚችል ሲዘገብ መቆየቱን እናስታውሳለን ተጫዋቹ በዚህ ሳምንት ባሉ ችግሮች ዙሪያ ለመወየት ከአልኢቲሃድ ጋር ለንግግርም እንደሚቀመጥና ለክለቡ ቅርብ የሆኑ የመረጃ ምንጮችም ነው ይፋ ያደረጉት ቶተንሃም ተጫዋቹ ከጉዳት ተመልሷል። የሰሜን ለንደኑ ክለብ ቶተንሃም የመሃል ሜዳ ተጫዋች የሆነው ጄምስ ማዲሰን ከጉዳቱ በማገገም ከቡርኑ ጋር ልምምድ መስራት መጀመሩ ክለቡ ይፋ አድርጓል እንግሊዛዊው የመሃል ሜዳ ተጫዋች ጄምስ ማዲሰን ቶተንሃም አር በመሸት ከማንቸስተር ሲቲ ጋር በሚያደርገው የኤፌ ካፕ አራተኛ ዙር ጨዋታ ሊሳተፍ እንደሚችልም ነው የተነገረው ሃቪየር ፈርናንዴዝ ወይም ቺቻሪቶ ወደ ልጅነት ክለቡ ተመልሷል። የቀድሞ የማንቸስተር ዩናይትድ ሜክሲኮዊ የፊት መስመር ተጫዋች የሆነው ሃቪየር ፈርናንዴስ ቺቻሪቶ የልጅነት ክለቡ የሆነው ዋዳላህራ ክለብ እንግዲህ መቀላቀሉ ነው ይፋ የተደረገው ከወራቶች በፊት ከአሜሪካው ክለብ ሎስ አንጀለስ ጋላክሲ ጋር የተለያየው ቺቻሪቶ ከ አራት ዓመታት በኋላ ወደ ልጅነት ክለቡ ቺቫስ ማምራቱ ነው የተነገረው ቺቻሪቾ ከልጅነቱ ክለቡ ጋር ከተለያየ በኋላ ባሳለፈው የእግር ኳስ ህይወቱ ከማንቸስተር ዩናይትድ በተጨማሪ ለሪያል ማድሪድ ዌስተሃም ሴቪያ ባየር ለቨርኩሰን ና ኤላይ ጋላክሲም መጫወት የቻለ ተጫዋች ነው አሁን ደግሞ አፍሪካ ዋንጫን የተመለከቱ አንዳንድ መረጃዎችን እናገራቸው የሞሪታንያ ስኬታማ የዱል ጉዞ የሀገሪቷ አብዛኛው ክፍል በበረሃ የተሸፈነ ነው እንደ አውሮፓውያን አቆጣጣር ከ1995 እስከ 2003 ባሉት 8 ዓመታትም ሀገሪቷ አንድም ጨዋታ አሸንፋ አታውቅም ነበር በ2010 ሀገር ኳስ ፌዴሬሽኑ በቂ ገንዘብ ስላልነበረው ራሳቸውን ከአፍሪካ ዋንጫ ማጣሪያ ውድድር ለማግለልም ተገደው ነበር በ2011 የውድድር ዘመን በፊፋ ወርሃዊ ደረጃ 207ኛ ሲቀመጡ ይህም ከዓለም ዝቅተኛ ደረጃን የያዘች ሀገር አድርጓታል በዚህ እንግዲህ አመቱ ፌዴሬሽኑ ባደረገው ፕሬዝደንታዊ ምርጫ አህመድ ያህያን በአብላጫ ድምጽ መምረጥ ቻለ የሀገሪቱ እግር ኳስ አብዮት ከዚህ ጊዜ ጀምሮ መነሳሳት ሲያሳይ ፕሬዝደንቱ አዳዲስ ተግባራትን መፈጸማቸው ይነገራል ከነዚህ መካከል የሀገሪቱን ሊግ እንደ አዲስ ማዋቀር ወጣት ቡድኖች በእድሜር ከን እንዲመሰርቱ ማድረግ የተጫዋቾች ደሞዝ እንዲስተካከል ማድረግ የሀገሪቱን ሊግም የቴሌኮም ተቋም ስፖንሰር እንዲያደርገው ከስምምነት መድረስ ይገኙበታል ከሶስት ዓመታት በኋላ በ2014 ሞሪታንያ ከሜዳቸው ውጪ ላይቤሪያን በማሸነፍ በታሪክ የመጀመሪያ ድላቸውን ማስመዝገብ ቻሉ ፌዴሬሽኑ እንግዲህ ከፊፋ ጎል ፕሮጀክት የተሰጠውን 10 ሚሊዮን ዶላር በተገቢው መንገድ እንግዲህ ሲጠቀሙ በወቅቱ ብሔራዊ ስቴዲየም ማሻሻያ አድርገውም ነበር በተጨማሪም የፌዴሬሽኑ ዘመናዊ ዋና ቢሮ ግንባታ ዘመናዊ የሆቴል ክፍሎች የሬዲዮና ቴሌቪዥኑ ስቱዲዮን ያካተተ የልምምድ ማዕከል ግንባታ ከ15 ዓመት በታች ቡድን በማቋቋም በዚሁም ስፍራ እንዲዘጋጅ ማድረግ ይገኙበታል በ2019 የውድድር ዘመን ሞሪታንያ ለመጀመሪያ ጊዜ ለአፍሪካ ዋንጫ አለፈች ዳግም በ2021 ስት አልፍም በ2015 ካቋቋመችው የ15 ዓመት በታች ቡድን ተጫዋቾች መጥራቷ ይገለጻል በዘንድሮ የአፍሪካ ዋንጫ ለሶስተኛ ተከታታይ ዓመት ሲያልፉ ጠንካራዋ አልጄሪያን በአፍሪካ ዋንጫ ታሪካቸው የመጀመሪያ ድላቸውን በማስመዝገብ ረጥተው ጥሎ ማለፉን መቀላቀል ችለዋል የታላላቆቹ ገዳይ አሰልጣኝ አሚር አብዱ ናቸው በ2021 የካሜሩን አፍሪካ ዋንጫ የኮሞሮስ ብሔራዊ ቡድንን በመያዝ ደማቅ ታሪክ መጽሐፋቸው አይድረሴ ነበር የወቅቱ የኮሞሮስ አሰልጣኝ የሆኑ የሞሪታንያ ብሔራዊ ቡድን ዋና አሰልጣኝ አሚር አብዱ ናቸው አሰልጣኝ አሚር አብዱ በ2021 የአፍሪካ ዋንጫን የጋና ብሔራዊ ቡድንን ሶስት ለ በማሸነፍ ከውድድሩ ውጭ አድርገው ነበር በዘንድሮ የአፍሪካ ዋንጫ ደግሞ ከትላንትና በስቲያ ምሽት ሀገሪቷ ትልቅ ታሪክ ሲጽፉ አልጄሪያን ረተው ጥሎ ማለፉን ተቀላቅለዋል አሰልጣኙ በበርካቶች የተላላቆች ገዳ የሚልም ቅጽልስም እየተሰጣቸው ይገኛል ከጨዋታው በፊት በነገራችን ላይ ውድ ቤተሰቦቻችን የአልጄሪያ ብሔራዊ ቡድንን በተመለከተ አስቴት ሲሰጡ ስለ አልጄሪያ ብሔራዊ ቡድን ሁሉም ሚዲያዎች እየዘገቡ ነው ስለኛ ግን አንዳቸውም እያወሩ አይደለም ነገር ግን ከጨዋታው በኋላ ስለ እኛ እንዲያወሩ እናደርጋቸዋለን አልጄሪያን አሸንፈንም ታሪክ እንሰራለን ሲሉ ተደምጠው ነበር ከጨዋተው በኋላ ሲናገሩም ከጨዋታው አንድ ቀን በፊት ቴሌቪዥን እያየውኝ ነበር አንድም ስለኛ ብሔራዊ ቡድን ምንም ነገር የሚያወር ነበር ይህ ለቡድናችን ትልቅ ተነሳሽነትን ፈጥሮልናል አሁን እነሱ ስለኛ እያወሩ ይገኛሉ በማለት አሰልጣኙ ተናግረዋል የሞሪታንያ ብሔራዊ ቡድን በጥሎ ማለፉ በቀጣይ ሳምንት ሰኞ ኬፕ ቨርደን የሚገጥም ነው የሚሆነው የአፍሪካ ዋንጫን የሚዘግቡ ጋዜጠኞች አደጋ አጋጥሟቸዋል የኮት የአፍሪካ ዋንጫ ውድድርን የሚዘግቡ የእግር ኳስ ጋዜጠኞችን ይዞ ሲጓዝ የነበረው ባስ በሀገሪቱ መዲና አቢጃን አቅራቢያ አደጋ እንደገጠመው ነው የተነገረው በአደጋው ሁለት ሰዎች ከባድ ጉዳት አጋጥሟቸዋል አቢጃን በሚገኝ ሆስፒታልም የህክምና እርዳታ እየተደረገላቸው እንደሚገኝ ነው የተዘገበው ጋዜጠኞቹ በሌላኛዋ የኮት ዲቫር ከተማ የአሙርስኩ እየተደረገውን የሴኔጋልንና ጊኒን ጨዋታ የሚዲያ ሽፋን ከሰጡ በኋላ ወደ አቢጃን እየተመለሱ እንደነበር ነው ዘገባዎች የሚያመለክቱት ኮት ዲቮር ከአሰልጠኛ ጋር ተለያይታለች የ2023 የአፍሪካ ዋንጫ ውድድር አዘጋጅ ሀገር የሆነችው ኮት ዲቮር ከብሔራዊ ቡርኗ ዋና አሰልጣኝ ዣን ሉዊስ ጋሴት ጋር መለየታቸው ይፋ ተደርጓል ፈረንሳዊው አሰልጣኝ ሉስ ጋሴት ከኮት ዲቮር ብሔራዊ ቡድን ኃላፊነታቸው በገዛ ፍቃዳቸው እንደለቀቁ ነው የተዘገበው የኮት ዲቮር ከብሔራዊ ቡድኑ የቀድሞ ተጫዋች ኤማርሲ ፋኢ በጊዜያዊነት ቡርኑን እንደሚረከብም ነው የተነገረው ኮት ከጋና ጋምቢያ ና ታንዜኒያ በመቀጠል በዘንድሮ የአፍሪካ ዋንጫ ከአሰልጣኛዋ ጋር የተለያየች ሌላኛ ሀገር ነች አልጄሪያም እንዲሁ ከአሰልጣኛዋ ጋር መለየቷን የተነገረው ከአፍሪካ ዋንጫ ውድድር ውጪ መሆኑ የተረያ የአልጄሪያ ብሔራዊ ቡድን ከዋና አሰልጣኙ ጄማል ቤልማዲ ጋር መለየታቸው ይፋ ተደርጓል የ47 ዓመቱ አልጄሪያ ብያ ስልጣን ጄማል ቤልማዲ ከብሔራዊ ቡድኑ ኃላፊነት በፍቃዳቸው እንደለቀቁን የተነገረው አሰልጣኝ ጄማል ቤልማዲ የአልጄሪያ ብሔራዊ ቡድንን ባለፉት ስድስት ዓመታት በኃላፊነት መምራትም ችለዋል የምድቡን የመጨረሻ ጨዋታ በሞሪታኒያ የተሸነፈው የአልጄሪያ ብሔራዊ ቡድን በሁለት ነጥቦች የምድቡን የመጨረሻ ደረጃ በመያዝ ከውድድሩ መሰናበታቸውን እናስታውሳለን አሁን ደግሞ ሪያል ማድሪድን የተመለከቱ መረጃዎችን እናገራችሁ በየቀኑ እየተሻሻልኩ ነው እናም ቀስ በቀስ የሚጠበቁብኝ ነገሮች እያደረግኩ ነው የዶክተሮችና የፊዚዮቴራፒስቶችን እቅድ እከታተላለሁ ሪያል ማድሪድ ሁሌም እየረዳይ ነው ፋሲሊቲዎችና ከሁሉም ሰው ጋር መሆን አስፈላጊ ሆኖ እንዲሰማኝ ያደርጎኛል ይህም በህይወት ውስጥ ትንሽ ደስታ ይሰጣል ተነሳሽነት እንዲኖርህም ከዚህ የተሻለ ምክንያት የለም ሲል ይናገራል አይደር ሚሊታው በአለማችን ላይ ባለው ምርጥ ክለብ ውስጥ ታሪክ መስራት ለመቀጠል በጣም ተነሳስቻለሁ ሪያል ማድሪድ መጫወት ትልቅ ክብር ነው እዚህ ስራ ባልደረቦቼ ጋር ጥሩ ስሜት ይሰማኛል እናም ብዙ ጥሩ ነገሮችን የሚያገኘውት እዚህ ክለብ ውስጥ ነው መጀመሪያ ከመጣውበት እለት ጀምሮ ለእኔ ልዩ ነው ሲልም ጨምሮ ተናግሯል አይደር ሚሌታው ይህ የሪያል ማድሪድ አሰልጣኝ ፋቢያው ካፔሎ እንደ ኬልያን ና ጁድ ቤሊንጋም ያሉ ተጫዋቾች የክሪስቲያኖ ሮናልዶ ና የሊዮኔል ሜሲን የፉክክር ሌጋሲ ያስቀጥላሉ በማለት ይናገራል ፋቢዮ ካፔሎ ከማርካ ጋር ባደረገው ሰፊ ቃለምልልስ በእነዚህ ስሞች ውስጥ ኤርሊንግ ሃላንድን ለምን እንዳላካተተ በቀረበለት ጥያቄ ኢምባፔና ቤሊንጋም ከማንቸስተር ሲቲ የፊት አጥቂ የበለጠ ቴክኒካል ናቸው በማለትም ይመለሳል እንደኔ አመለካከት ኬሊያን ና ዦድ ቤሊንግሃም ልክ እንደነ ክሪስቲያኖ ሮናልዶ ና ሊዮኔል ሜሲ በቀጣዮቹ ረጅም ዓመታት የሚፎካከሩ እግር ኳስ ተጫዋቾች ናቸው ሲልም ይናገራል ጋዜጠኛውም ሃላንድ እንዳልተካተተም ወይ ብሎ ባቀረበለት ጥያቄ መሰረትም ፋቢዮ ምላሹን ሲሰጥም ሁለቱ ተጫዋቾች ከሀላንድ የበለጠ ቴክኒካል ኳሊቲ አላቸው ሃላንድ ድንቅ አጥቂ ነው ጥሩ ግብ አስቆጣሪም ተጫዋች ነው ነገር ግን ኢምባፔ ና ቤሊንግሃም ሁሉም ነገር አላቸው ግቦችን ያስቆጥራሉ ቴክኒካል ኳሊቲ ድሪብሊንግ ወዘተ የመሳሰሉትን ያካተቱ ተጫዋቾች ናቸው ሃላንድን ስትመለከት ግን በአንድ የሜዳ ክፍል ብቻ ተወስኖ የሚጫወት ተጫዋች ነው እንደ አጥቂ ግን ምርጥ 9 ቁጥር አጥቂ ነው በማለት መጪዎቹ የእግር ኳስ ዘመኖች በጁድ ቤሊንጋም ና ኬልያን ፉክክር ሊቀጥል እንደሚችል አስተያየቱን ይሰጣል ቀጥሎም ፋቢዮ ካፔሎ ለጁድ ቤሊንጋም ያለውን አድናቆት ይገልጻል ጋዜጠኛውም ከቤሊንጋም ግቦች ቀልቡን ቡን የሳበ ጎል የትኛው እንደሆነ ሲጠይቀው በለጋድሜው ከክለቡ ጋር በምን ያክል ፍጥነት መላመድ እንደቻለ ጥያቄ ማቀርቦለት ነበር የማይታመን ነው እንግሊዛዊያን ሀገራቸው ለቀው በሌሎች ሊጎች ላይ ሲጫወቱ ሁሌም ችግር አለባቸው ነገር ግን ሹድ ቤሊንጋም ከዚህ በፊት በጀርመን መጫወቱ አሁን በማድሪድ እያሳየ ላለው አስደናቂ ብቃቱ ብዙ ቶታል ብዬ አስባለሁ ቤሊንጋም እጅግ የተሟላ ተጫዋች ነው ሁሉም ነገር እንዴት መስራት እንዳለበት ያውቃል ከዛም አልፎ ሜዳ ላይ ብዙ ነገሮችን ያደርጋል በእግር ኳስ አለም እንግዲህ ሙሉ ናቸው የምንላቸው ተጫዋቾች አሉ ነገር ግን በመካከለኛ ወይም ከፍተኛ ደረጃ ላይ ናቸው ነገር ግን ቤሊንግሃም በዚህ ወቅት እጅግ በጣም ከፍተኛ ደረጃ ላይ ያለ ተጫዋች ነው በዚህ ሰዓት ለውጥ ማምጣት የሚችል ተጫዋች ነው ሜዳ ላይ ልትገምተው የማትችሉ ነገሮችን ያደርጋል አስደናቂ ፓሶችን ያደርጋል አንዳንድ እንቅስቃሴዎቹም ደግሞ እጅግ ልዩ ናቸው በማለት ነው ጁድ ቤሊንግሃምን ያወደሰው የመጨረሻ መረጃችን እናድርገውና ሮሜሎ ሉካኩን እንመልከት በአለም እግር ኳስ ላይ ከታዩ አጥቂዎች አንደኛው ነው በኤቨርተን በቸልሲ ማንቸስተር ዩናይትድ ና ኢንተር ሚላንም ተጫውቷል አሁንም በጣሊያኑ ክለብ ሮማ እየተጫወተ ይገኛል ለክለቡና ለሀገሩ ብዙ ጎሎችን አስቆጥሯል ብዙ ውጣ ውረዶችን አሳልፈዋል የዕለት ምግብ እስከ ማጣትም ደርሷል እናቱ ለዳቦ የሚሆን ሳንቲም ሳይቀር ለልጆቿ ስትል ተበድራለች ወተትን በውሃ እየቀላቀለ በልቷል ቤልጀማዊ ዋጥቂ ሮሜሎ ምንም ያልነበረንን ጊዜ በትክክል አስታውሰዋለሁ እናቴ ከፍሪጃ አጠቀብ ጎማ ፊቷን ስትመለከት አሁንም ድረስ በአእምሮ ይታየኛል የስድስት ዓመት ህፃን ነበርኩኝ ከትምህርት ቤት ወደ ሜት ምሳ እንግዲህ ለመብላት እመጣ ነበር እናቴ ግን በእያንዳንዱ ቀን ሁሌም የምታቀርብልኝ ምሳ አንድ አይነት ነበር ሁሌም ዳቦና ወተት ነበር። በእርግጥ ህፃን ስለነበርኩኝ ምንም አይሰማኝም ነበር እንደተቸገሩ ተረድቻለሁ ከእለታት አንድ ቀን ከትምህርት ቤት መጥቼ ወደ ኪችን ሄድኩኝ እናቴ ከፍሪጅ ወተት ውጥታ መስጠት የተለመደ ቢሆንም የዛን ቀን ግን አንድ ነገር ስትደባልቅ ነበር ያየሁት ወዴት እየሄድን እንደሆነ አልገባኝም ሁሉ ነገር በጥሩ ሁኔታ ላይ እንዳለ እየሳቀች ለእኔ ምሳይን ሰጠችኝ እውነታው ግን ተቃራኒ ነው ስትደባልቅ የነበረው ውሃውን ከወተቱ ጋር ነበር ለሳምንት የሚበቃ ወታት መግዛት እንኳን አልቻለችም ደሃ ብቻል አልነበርንም በጣ ደሃ እንጂ አባቴ እግር ኳስ ተጫዋች ነው ነገር ግን የእግር ኳስ ዘመኑ ነበር ነበርናም ገንዘባቸው ሁሉ ጨርሰው ስለነበር ወደ እቃ መሸጥ ነበር የተገባው መጀመሪያ የተሸጠው እቃም ቴሌቪዥናችን ነበር እግር ኳስ የለም ምክንያቱም የማይበት የለም መጀመሪያ የተሸጠው እቃም ቲቪ ነበር እግር ኳስ የለም ማች የለም ሲግናል የለም ከዛ በኋላ መብራት ባለ መከፈላችን ተቋረጠ ለሁለት 3 ሳምንታት ምንም አይነት መብራት የለንም ነበር ገላይንም በሙቅ ውሃ መታጠብ እፈልግ ነበር ነገር ግን ሙቅ ውሃ የለም እናቴ ስቶቭ ላይ በማንቆርቆሪያ ውሃ ፍልታለኝ በጆቅ ጭንቅላቴ ላይ እያፈሰስኩ ነበር የምታጠበው እናቴ ዳቦ እንኳን መንገድ ዳር ባለ ዳቦ ቤት ትበደራለች ዳቦ ቤቶቹ እኔና ታናሽ ወንድሜን ስለሚያውቁን ለሳምንት ብድር ይሰጧታል የሳምንቱ መጨረሻ ላይ ትከፍላለች ነገር ግን አሁንም እናቴ ውሃውን ከወተቱ ጋር እየደባለቀች ነበር የምትሰጠው ይሄ እውነተኛ ነው የእኛ ቤተሰብ ህይወት ነው ለእሷ ምንም ቃል አልናገርም እንድትጨነቅም አልፈልግም ዝም ብዬ በላ ነበር ብዙ ቀናቶች ከትምህርት ቤት ወደ ቤት ስመጣ እናቴ እያለቀሰች አገኘኋት በመጨረሻም እንዲህ አልኳት እናቴ ሁሉ ነገር ይቀየራል ታያለሽ እኔ ከአንደርሌክ እግር ኳስ ይጫወታለሁ የአንደርሌክ ተጫዋች መሆን አለው ሁሉም ተገር ጥሩ ይሆናል ምንም አትስኪ 6 አመት የነበር አባቴ ፕሮፌሽናል እግር ኳስ በስንት አመት ላይ የሚጀምረው በየጠየቁት 16 አለኝ እሺ 16 ብዬ ያን ለማሳካት ጉዞ ጀመርኩኝ እያንዳንዱ ጨዋታ እንደ ፍጻሜ ቁጥሬ ነው የምጫወተው ታኬጅ እንኳን ረፍተ ሰዓት ላይ እንደ ፍጻሜ ነው የምጫወተው ቁመቴ እያደገ ሲመጣም አንዳንድ አስተማሪዎችና ወላጆች ወላጆችን እንጠበቅ አደረጉኝ አንድ ቀን አንድ ተለቅ ያለ ሰውዬ ወደ እኔ ቀረባልና ሰንት አመትክ ነው መቼን የተወለድ የተወለድከው ጥያቄ አቀረበልኝ በጊዜው 11 አመቴ ነበር ለሌሪስ የወጣቶች ቡድን እጫወት ነበር የኔ እድሜ ሲጠይቅ የነበረው ሰው ሜዳ እንዳልገባ ሊያስቀረኝ ከጫፍ ደርሶ ነበር እንደገና እዛ ለነበሩ ሰዎች ስንት አመቱን ይሄ ልጅ ያታል ለመታወቂያው መጣው ሲልም በተደጋጋሚ ድምጹን ከፍ አድርጎ ሲጠይቅ አስታውሳለሁ እኔ መለስኩለት የተወለድኩት አንቷርፕ ቤልጂየም ነው ቤልጂያማዊ ነኝ አልኩት በርግጥ አባቴ በዚህ ጨዋታ ቀናል ነበር ከሜዳው ጪ የሆኑ ግጥሚያዎች ላይ መኪና ስለሌለው አይመጣም ነበር ከሁሉም እኔን ብቻ ነበር የጠየቀኝ ከቦርሴ መታወቂያ ነው ጥቼ ከሁሉም ወላጆች አሳይቼ ገባሁ ሰገባም በውስጥ የታመቀ በቀል በሚመስል ሁኔታ ወይ ልጆቻችሁ እያለቀሱ ወደ ቤት ይመለሳሉ እያልኩኝ በንዴት በእግር ኳስ የቤልጅየም ኮኮብ ተጫዋች መሆን እፈልጋለሁ ህልሜ የነበረው ጥሩ ወይም የተሻለ ተጫዋች መሆን ሳይሆን የቤልጅየም ምርጥ ተጫዋች መሆን ነበር ህልሜ ትልቅ ስለነበረ ሁሌም ስጫወት እልህና ቁጭት በተሞላበት ነው ሰዎችን ላይ የነበራቸው አመለካከት ቤታችን ውስጥ በነበሩ አይጦች ምክንያት የቻምፒየንስ ሊግ ጨዋታ እንኳን እንዳላይ በማድረጋቸውና ቤታችን ውስጥ የነበረው ጅግ አስከፊ ድህነት እኔ የተሻለ መንገድም እንድጫወት አድርጎኛል አስራሁለት ዓመት በነበርኩበት ጊዜም በ34 ጨዋታዎች 76 ጊዜ መረብና ኳስን መገናኘት ቻልኩኝ የሚገርመው እነዚህ 76 ግቦች ያስቆጠርኳቸው በአባቴ ጫማ ነበር አያቴ በእኔ ትልቅ ቦታ ያለው ሰውም ነው እናም 76 ጎሎችን ካስቆጠርኩ በኋላ ለአያቴ ደወልኩለት ሞቅ ያለ ጨዋታን እንየተጫወትኩኝ እንዳስ ጎሎችን እንዳስቆጠርኩኝ ዋንጫ እንዳሸነፈና በተራላቅ ቡርኖች አይን ውስጥ እንደገባውም ነገርኩት አያት የስለኔ የእግር ኳስ ሁኔታ ማውቅ ይፈልጋል ስለኔ እግር ኳስ መስማት የሚያስደስተዋል ቀን አያቴ ኮትሮ የተለየ ተቀየረብኝ እንዲህም አለኝ ሮሜሉ ልጄ በጣም ደስ ይላል ነገር ግን አንድ ነገር ውለታ ለትልልኝ ትችላለህ ወይ እኔም አዎ ምንድነው በየጠየቅኩት አያቴም ልጄን በደም ልትንከባከልልኝ ትችላለህ ብዬ ጠይቀኝ በጣም ግራ ተጋብቼ እንደነበር አስታውሳለሁ ከእናቴ ሰላምነን ምንም አታስባልኩት አይ ቃል ግባልኝ ቃል ለትገባለኝ ትችላለህ ወይ ትንከባከባታለህ አከባታለህ ወይ አደር አለኝ ለኔ ስትል መከታ ሁናት እሺ እያለም ቃል አስገባኝ እሺ ያታስብ ቃል ብዬ ስልኩን ዘጋውት ስልክ ባወራንበት በአምስተኛው ቀን አያቴ ከዚ ዓለም ከዛ ምን ሊለኝ እንደፈለገ በደንብ ገባኝ በጣም ነበር አስከፋኝ ምክንያቱም አራት ዓመታትን በህይወት ኖሮልኝ ቢሆን ኖሮ ለአንደርሌክት ስጫወት ቢያይኝ ደስ ይለኝ ነበር ቃሌን እንዳከበርኩኝ ቢያይ ና ሁሉም ነገር ጥሩ እንደሆነ ቢያይ ኖሮ በጣም ደስ ይለኝ ነበር ቃል የገባሁት ለእናቴ በ16 ዓመቴ እንደማደርገው ነግሪያት ነበር በእርግጥ በ11 ቀናቶች ብቻ ዘግቻ አለው ግንቦት 292009 የጥሎ ማለፍ የፍጻሜ ጨዋታ አንደርሌክት ከስታንዳርድ ሌሽ ነበር ፍጹም የማራሳው በህይወት ለዩ ቀን ነበር ነገር ግን ለትንሽ ደቂቃ ወደኋላ ኋላ ፍጹም የማራሳው በህይወት የለዩ ቀን ነበር ነገር ግን ለትንሽ ደቂቃ ወደ ኋላ ለመለሳቸው ምክንያቱም በውድድራመቱ መጀመሪያ ላይ አንደርሌክት ከ19 አመት በታች ቡድን አለው አሰልጣኝ ተቀይረ እንድገባ ነገረኝ ውስጥ ግን ይመላለስ የነበረው ተቀይሬ እየገባው የምጫወት ከሆነ መቼ ነው ለዋን ቡድን የምጫወተው የሚለው ጥያቄ ነበር ስለዚህም ከአሰልጣኙ ጋር ተወራረድኩኝ እንዲህ አልኩት አንድ ማረጋገጫ አለስጥክ የምታሰልፈኝ ከሆነ እስከ ተሀሳስ ድረስ 25 ጎሎችን አስቆጥረልሃለሁ ስለው የእውነት ሳቀበኝ እኔም እንወራረድ አልኩት እሺ አንድ ነገር በአንድ መስፈርት በመስከረም ወር 25 ጎሎችን ካላስቆጠር ተጠባባቂ ወንበር ላይ ተቀምጣለህ ጥሩ ነገር ግን የማሸነፍ ከሆነ ከልምምድ ቦታ ወደ ቤታችን የሚያመላልሱን ሚኒቫንስ መኪኖችን ጭምር ታጸዳለህ አልኩት አሰልጣኙም ተስማምተናል የመጨረሻ አንድ ነገር ልጨምርለ ፓንኬክ በየቀኑም ታሰራልናለክ አሁንም እሺ ችግር የለውም በማለት በወረዳችን ተስማማን ይህ በህይወት ዘመን ያደረግኩት በጣም ጅል የሆነ ውርርድ ነው ይሁንና ቃሌን ፈጸምኩኝ በህዳር ወር እኔ 25 ጎሎችን አስቆጠርኩኝ ከገና በዓል በፊት በየቀኑ የፓንኬክ እየበላን ነበር ይም እንደ ትምህርት ሆኖ አለፈ ከተራ በሰው ጋር ምንም አይነት ነገር አትጫወትም የመጀመሪያ ኮንትራቴ ከአንደርሌክት ጋር የተፈራረምኩት በልደት ቀኔ በግንቦት አምስት ነበር ከተፈራረምኩኝ በኋላ ቀጥታ ወደ ሱቅ በመሄድ የፊፋ ቪዲዮ መጫወቻ ነገዝቻ አለው የተወደዳችሁና የተከበራችሁ ቤተሰቦቻችን ለአሁን ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ ስለረመጣችሁን ስለተከታተላችሁን ስለምጽፉንም እጅግ ከልብ አድርገን እናመሰግናለን ቪዲዮአችንን ላይክ እያደረጋችሁ ለወዳይ ሼር እያደረጋችሁ እንታበረቱ ደግሞ የተለመደ የአክብሮት ግብዣችን ነው በአናገው ጧት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል ስለደመጣችሁን የጅጉን ከልብ አድርገ ያመሰግናችኋለሁ ወዳችኋለሁ መልካም ቀን እንዲሆንላችሁ በአክብሮት ተመኘው